ሰላም ተመልካቾቻችን ይህ አዲስ የዩቲብ ቻናላችን ነው ዛሬ የምንኖረው ስለ ቲያጎ ሞታ ሁለት ሰባት ሁለት ፎርሜሽን ነው ጥልቅ የሆነ ውይይት እናደርጋለን የዩቲብ ቻናላችንን ሰብስክራይብ አድርጋችሁ የደውል ምልክቷን ተጭናችሁ ቤተሰባችን ሁኑ እናመሰግናለን አሁን ቀጥታ ወደ ቲያጎ ሞታ ሁለት ሰባት ሁለት ፎርሜሽን እንሻገራለን ቲያጎ በብዙ አሰልጣኞች ስር እንደሰራ ይታወቃል ከነዛ መካከል ሉዊዝ ቫን ሃልፍ ፍራንክ ራይካርድ ጆዜ ሞሪኒዮ ካርሎ አንቸሎቲ ካርሊቶ ሎረን ብላ እንዲሁም ክላውዲዮ ራኔሪ ጋር መስራቱ በጣም የሚታወቅ ነው ከነዚህ አሰልጣኞች ጋር በሰራበት ጊዜም ብዙ እውቀቶችን ቀስሟል ለዛም አሁን ስለ ሱ ልነወራ የወደር ነው እንዲሁም ስለ ሁለት ፎርሜሽን ልነወራ የወደር ነው ማለት ነው ቲያጎ ሞታ በአይዲያው በጣም ጥሩ አይዲያ አለው የሚባለው በረኞችን ጨዋታ ላይ በጣም ስለሚያሳትፍ ነው ስለዚህ በዚህ ጉዳይ ላይ ሰፊ የሆነ ቆይታ እናደርጋለን በቲያጎ ሞታ ሁለት ሰባት ሁለት ፎርሜሽን ላይ ጥሩ የሆነ ቆይታ እናደርጋለን ብያስባለሁ ጋዜጣ ዴሎ ስፖርት የሚባል ያው ብዙዎቻችሁ ታቁታላችሁ ከእሱ ጋር በሰጡ አስተያየት በእንግሊዝኛ የተተረጎመ ነው መቀር ብላችሁ ቲያጎ ሞታ ቡድኔ ኦፌንሲቭ ነው ማለትም ማጥቃት ላይ ያተኩራል በጣም ኮምፓክት ሆኖ መጫወት ይፈልጋል ኳስ ሲጀምር በጣም ተጠጋግቶ ጥንክር ያለ ቡድን ሆኖ መጫወት ይጀምራል እንዲሁም ጫዋና መፍጠር ይፈልጋል ሌላው ደግሞ በጣም እንቅስቃሴ ያደርጋል በኳስም ያለ ኳስም እንቅስቃሴ ያደርጋል ሲል ተናግሯል ሌላው ተጫዋቾች ኳስ በሚይዙ ጊዜ ሶስት ወይም አራት አማራጮች እንዲኖሯቸው እፈልጋለሁ እንዲሁም ሁለት በጣም ከነሱ ቅርብ ያሉ ተጫዋቾች እነሱን እንዲረዷቸው እፈልጋለሁ ሲልም አስቴቱን ሰጥተው ወደ ፎርሜሽኑ ሲገባ ደግሞ እኔ የምጠቀመዋለ ከቀኝ ወደ ግራ ከቀኝ ወደ ግራ ሁለት ሰባት ሁለት ፎርሜሽንን እጠቀማለሁ እና በአራ ሶስት ሶስት ፎርሜሽን ዲፌንሲቭ ሊጫወታለሁ እንዲሁም ሶስት አምስት ሁለት ፎርሜሽን ደግሞ በማጥቃት መጫወት ፈልግ እንደዚ አይነት ጫወታለሁ ብሏል እና እነዚህ ቁጥሮች ያው አሳሳች ሊሆኑ እንደሚችሉም ተጋም ተናግሯል ማለት ነው እና በረኛውን ከሰባቱ በሁለት ሰባቱ ለፎርሜሽን ከሰባቱ እንደ አንዱ እንደሚጠቀም እንዲሁም የመጀመሪያውን ዲፌንደር እንደ አታከር ደጎል ኪፐር እንደ መጀመሪያ ስትራይከር እንደሚጠቀም እንዲሁም የመሳሰሉትን ተናግሯል ከዛም ማካከልም ጎል ኪፐሩ የማጥቃቱን እንደሚያስጀምር እንደ የመሳሰሉት አይነት ነገሮችን ተናግሯል ከጋዜጣ ዴሎ ስፖርት ጋር ባደረገው ቆይታ ማለት ነው ያው አሁን ሁለት ሰባቱ ለፎርሜሽንን ይጠቀማል የምንለው ቲያጎ ሞታ በ ፒኤስጂ አንደር 19 ቲም ውስጥ አሰልጠኝ ሆኖ ይገኛል ማለት ነው ምንድነው ሰባት ሁለት ፎርሜሽን የሚለውን ጠለቅ ብለን በምናይበት ጊዜ ሰባት ሁለት ፎርሜሽን ከ ሶስት ፎርሜሽን ነው መነሻውን የሚያደርገው ኳስ በሚዝበት ጊዜ ይጠቀማል ፎርሜሽን ይጣቀማል 433 ፎርሜሽን እንዴት ወደ ሁለት ፎርሜሽን ይቀየራል ብላችሁ ትችላላችሁ የሚሆነው ሶስት ፎርሜሽኑ ከኋላ ያለው ማን ነው ሴንትራል ሚድፊልደሩ ሴንትራል ሚድፊልደሩ ከአራት ሶስት ሶስት ማለት አራት ሶስት ሶስት ከመሀለኞቹ ከሶስቱ አንዱ ሴንትራል ሚድፊልደር ወደ አጥቂው ወደ አታኪንግ ሰርዱ ወደ አጥቂው ይጠጋል ማለት ነው ወደዛ በሚጠጋበት ጊዜ አራት ሶስት ሶስት ሁለት ዊንጎች አሉ የፊት ለፊት ሶስቶቹ መካከል ሁለት ዊንግ አለ አንድ ትክክለኛ ዘጠኝ ቁጥር አለ ስለዚህ ይህኛው የተጠጋው ሴንትራል ፊልደር አጥቂውን ያግዟል ማለትም ሁለተኛ አጥቂ ሆናል ያው ምስሉ ላይ በደንብ አስቀምጥላችኋለው እሱ በደንብ ስታዩት በደንብ የሚገባቸው ይሆናል ሁለት ይሆናል ሁለት አጥቂ ማለት ነው ያን ጊዜ ሁለቱ ዊንግ ያልኳችሁ የፊት ለፊት ሶስቱ ላይ የነበሩት ተጫዋቾች መካከል ሁለቱ ዊንጎች ወደ ውስጥ በደንብ ወደ ውስጥ በጣም አስፍተው ነበር አሁን ወደ ውስጥ ይሰባሉ ማለት ነው የዛን ጊዜ ሚድፊልደሩን ለማጠናከር አንዱ ሴንተር ሀፍ ሴንተር ሀፍ አንዱ እንደ ሴንተር ባክ ሆኖ ያገለግል የነበረው እንደ ዲፌንሲቭ ሚድፊልደርነት ሚድፊልደሩን ይቀላቀላል ያን ጊዜ በረኛው ሴንተር ሀፉ ለቆት የሄደውን ቦታ ይተካል ከአራቱ ፉልባኮች መካከል ያሉት ደግሞ ወደፊት በሚጠጉ ጊዜ ሁለት አባት ሁለት ፎርሜሽን ይሰጣል የመጀመሪያው ሁለት የሚሰራው በረኛው ና አንዱ ሴንተር ባክ ነው ማለት ነው እንደዚህ አይነት ፎርሜሽን በሶስት ተከላካዮች በመሳሰሉት የጋርዲዮላ ቡሮሽ በማንቸስተር ሲቲ በመሳሰሉ ቡሮሽ ላይ ብዙ ጊዜ አይተናል ያው ይሄም ብዙ ጊዜ እንደተናገረው የማንቸስተር ሲቲ አድናቂ ነው ማንቸስተር ሲቲዎች በኳስና ባለኳስ የሚያደርጉት እንቅስቃሴ እንዲሁም የጋርዲዮላ የሚያደርገውን እንቅስቃሴ በጣም ሲያደንቅ ተመልክተናል ማለት ነው እና ይሄ የ272 ፎርሜሽን ጥቅሞ ምንድን ነው በምንልበት ጊዜ አንደኛው ና የመጀመሪያው ጥቅም ኤክስትራት ፊልደር ይኖረዋል ያ ቡድን ኤክስትራት ፊልደር በምንልበት ጊዜ ምንድን ነው በረኛው ወጥቶ ስለሚጫወት የተጫዋች ቁጥር ብልጫ ይኖረዋል ያም የተጫዋች ቁጥር ብልጫ ኳሶችን እነዛ ሌሎቹ ተቃራኒ ቡድኖች ለመቀማት በሚሞክሩበት ጊዜ ኳስ በረኛው ኳስ ለማድረስ ሰፊ የሆነ ቦታ እንዲያገኝ ይረደዋል ማለት ነው በደንብ ግልጽ አደርግላችኋለሁ ምስሉ ላይ ማለት ነው በጎን በኩል በምትመለከቱበት ጊዜ ሌላው ሌላው ጥቅሙና ዋነኛው ጥቅሙ እንግዲህ ሁ እንደምናውቀው አራት አራት ሁለት ፎርሜሽን ብዙ ጊዜ ለማጥቃት የሚፈልጉ ቡድኖች አራት አራት ሁለት ፎርሜሽን ሲጠቀሙ ያል እና የአራት አራት ሁለት ፎርሜሽን በሚጠቀሙበት ጊዜ ማጥቃታቸው ይጨምራል ስለዚህ ይህ ሰባት ሁለት ልክ እንደ አራት አራት ሁለት ሁላ የማጥቃት ኃይሉ ከባድ ነው እንዴት ነው ያም የሚሆነው ሁለት ከፊት ለፊት የሚቀሩት ማለት ዊንግ የነበሩት ሁለቱ ቅድም ወደ ውስጥ ኢንሳይድ ትንሽ የገቡት አሁንም በደንብ ወደ ውስጥ ጠልቀው በሚገቡበት ጊዜ የአስር ቁጥር ቦታ ይተካሉ ያም ኳስ ወደ አጥቂዎቹ በደንብ እንዲዳረስ ጥሩ ጥሩ ፓሶች እንዲኖሩ ያደርጋል ሌላው አራት ሶስት ሶስት ነው በአራ ሶስት ሶስት ፎርሜሽን ሚድፊልደሩ ኮምፓክት እንደሆነ ጥሩ ጥሩ ኳሶች ሚድፊልደሩን በቃ ለተቃራኒ ቡድን አስቸጋሪ እንዲሆን ያደርጓል ስለዚህ በዚህም ሶስት ሚድፊልደሮች ፊት ለፊት ይገኛሉ እነዛ ሚድፊልደሮች በጣም ለቡድኑ ባላንስ በጣም ጥሩ ጥቅም ሲያደርጉ እንመለከታለን ማለት ነው በ ሰባቱ ለ ፎርሜሽን ማለትም አሁን የዲፌንሲቭ ሚድፊልደሩ ከሴንተር ሀፉ ተስቦ ወደ ዲፌንሲቭ ሚድፊልደርነት የመጣው ዲፌንሲቭ ሚድፊልደሩ ኳሶችን ማን ነው በኳሶችን ወደ ግራና ወደ ቀኝ ስለሚሰጥ በሰባቱ ከሰባቱ መካከል የሚገኙት እነዚህ ዊንግ ባኮቹ ዊንግ ባኮቹ ወደ ፊት ለፊት በጣም ተስበው እንዲጫወቱ እንዲንቀሳቀሱ ያደርጋቸዋል ማለት ነው ሌላው ሌላ የመጨመረሻ ጥቅሙ ብዙ ጥቅሞች አሉት ግን ለዛሬ እንዳያዝንላችሁ ያለው ጥቅም ፕሬሲንግ ነው ኳስ ፕሬስ ስለሚያደርጉ በቁጥር በጣም ብልጫ ፕሬስ ስለሚያደርጉ የተጋጣሚ ቡርን ያስቸግራሉ በዛም ምክንያት ፕሬስ በሚያደርጉ ጊዜ ኳስ ስለሚሳሳቱ የማጥቃት ሀይሉን ስለሚጨምር ጎሎች ሲቆጠሩም ተመልክተናል ማለት ነው ሌላው አንዳንድ ጊዜ ኔጌቲቭ ኢምፓክት አለው ያው ያው ኔጌቲቭ ኢምፓክት ብዙ ባይኖረውም ግን አንድ ኔጌቲቭ ኢምፓክቱ ሊባል የሚችለው በረኛው ሁለቱን ተከላካይ ስለሚቀላቀል ጎሉ ሰፊ ይሆናል ማለት ክፍት ጎል ይኖራል ያን ጊዜ ድንገት በፕሮሰስ ውስጥ በሚኳስ በሚቀባበሉበት ጊዜ ስህተት ቢፈጠር ና ኢንተርሴፕት ቢያደረግ አንዱ ተጫዋቹ ቀጥተ ወደ ጎል በሚመታበት ጊዜ ጎል ሊቆጠር ይችላል ማለት ነው እንግዲህ የእንግሊዝ ፕሬስ ጋዜጣው የእንግሊዝ ፕሬስ እንደ ኢንተርፕሬት ያደረጉት ማለት ተርጉሞት ከጋዜጣ ዴሎ ስፖርት እንደተገቡት ሁለት ሰባት ሁለት እንዲ ሊሆን ይችላል የሚል መላመት አለ ነገር ግን የእንግሊዝ ትርጓሜው ላይ ስህተት አለ ማለትም እንችላል ምክንያቱም ምን ይላል ከቀኝ ወደ ግራ በሚሰለፍበት ጊዜ ሁለት ሰባት ሁለት ፎርሜሽን እጠቀማለው ይላል እና በ ሶስት ፎርሜሽን ላይ ምስሉ ላይ በደንብ አሳያቸዋለሁ በ433 ፎርሜሽን ሁለት ሰባት ሁለት ፎርሜሽን የሚለው ሁለቱን በቀይም በኩል የሚገኙት ምስሉ ላይ ያስቀመጥኩላችሁን ሁለቱን እነዛን ተጫዋቾች መሀል ላይ ያሉትን ሰባቱን ተጫዋቾች እንደዚሁም በስተግራ ያሉትን ሁለት የቀሩት ተጫዋቾች ይሆን ይሆን ያ ነው በጣም ብዙ ዘንድ እያከራከረ የሚገኘው ማለት ነው እና ሌላው ደግሞ በአስተያየቱ ላይ ብሏል በረኝን ልክ እንደ ሚድፊልደርነት እጠቀመዋለሁ ብሏል እንዴት ነው መቼም በረኛ ወጥቶ ሚድፊልደር ሊሆን አይችልም እንዴት ሊጠቀምበት ይችላል ስንል የምናገኘውንም ሁለት ሰባት ሁለት በምንጠቀም ጊዜ በረኛው ሚድፊልደር የመሀሉን ቦታ ስለሚይዙ እነዛ ሰባት ተጫዋቾች ከሰባ ተጫዋቾች መካከል ስለሆነ በረኛው ሁለት ሰባት ሁለት ፎርሜሽን በረኛውን እንደ ሚድፊልደርነት ጠቀምበታለሁ ይሆናል ያ ወደፊት እንግዲህ ጊዜ የሚፈታው ይሆናል በጣም ብዙ ነገሮች የምናይበትም ይሆናል ነገር ግን አሁን የ ሰባት ሁለት በደንብ ሜዳ ላይ ተግባራዊ ሲሆን ባይታይም ነገር ግን በ ስድስት 6 ሁለት ልክ እንደ ሃምቡርግ የመሳሰሉ ቡድኖች እንዲሁም የተለያዩ ታላላቅ ቡድኖችም ሲጠቀሙበት ተመልክተናል እንዴት ነው የሚሆነው የወጣው ማለት ከተከላካይ ወደ ሀፍነት ወደ ዲፌንሲቭ ሚድፊልደርነት የነበረው ተጫዋች ወደኋላ ይመለስና በረኛው መሀል ላይ ይሆናል ማለትም በረኛው በሁለቱ ሴንተር ባኮች መካከል በሚሆንበት ጊዜ ሶስት ስድስት ሁለት ፎርሜሽን አይተናል የኳስ ኤቮሉሽን እንግዲህ እየቀጠል ነው ብዙ ነገር እያየን ነው ይህ የወደፊቱ የኳስ ጥሩ ፎርሜሽን ይሆንም የሆነውን የምንመለከት ይሆናል ስለዚህ እስቲ ስለዚህ ጉዳይ አስተያየታችሁን ኮሜንት ላይ ስጡን ለዛሬው ይዘንላችሁ የነበረው ፕሮግራም ይህንን ይመስል ነበር እንድናቀርብላችሁ የምትፈልጉት ነገር ካለ ኮሜንት ላይ ብታስቀምጡልን እንቀበላለን በቻል መጠንም ለማቅረብ እንሞክራለን ያው አዲስ የዩትብ ቻናላችን ስለሆነ ብዙ ነገሮች እያሻሻል እንደምንመጣ ከእናንተ ጋር ተስፋ እናደርጋለን ላይክ ሼር ሰብስክራይብ ማድረግ እንዳረሱ ሰብስክራይብ ስታደርጉ የደውል ምልክቷን ተጫኑልን እንወዳችኋለን ቻው